እኚህ ያልተዘመረላቸው ወታደራዊ የስለላ ጥበበኛ ማናቸው? የሰሩትስ ጀብድና ታሪክ ምንድነው የሚለውን ለማየት እንሞክራለን። ባለ ታሪካችን ራስ ባህትንና ደጃዝማች ሀጎስ ተፈሪን ከጠላት ነጥለው ወደ ኢትዮጵያ ሰራዊት እንዲቀላቀሉ ያደረጉ በረቀቀ ዘዴ ጠላትን ከምሽግ ያስለቀቁ ጠላትን ወደሚጠቃበትና ወደሚሸነፍበት ቦታ መርተው ያደረሱና በአጠቃላይ የአድዋ ጦርነት ውጤት ከመሸነፍ አዝማሚያ ወደ ማሸነፍ እንዲለወጥ በማድረግ ቁልፍ ሚና የተጫወቱ ጀግና ባሻው ዓለም ሐረጎት ናቸው። ጀግንነት የሚገለጸው በጎራዴ ብቻ አይደለም። ጥሩ መረጃ ያመጣ ግማሹን ጦርነት እንደተዋጋ ይቆጠራል። በዘመናዊ ዓለምም ስለላ በተቋም ደረጃ እንደሚሰራ ይታወቃል። የተቀናቃኝን ሚስጥር በርብሮ ማምጣት ትልቅ ጀግንነት የሚጠይቅ ሙያ ነው። አድዋ 3 የጣሊያን ጀነራሎች የተገደሉበት፣ አንድ ጀነራል የተማረከበት ጦርነት ነው። የአድዋ ድል ሲዘከር የባሻው ዓለም የጀግንነት ሥራ በሰፊው ይታወሳል። ለዚህ ድል የውስጥ አርበኛ በመሆን ከፍተኛ አስተዋጽኦ ያበረከቱ ግለሰብ ናቸው። ባሻው ዓለም ሐረጎት ካልተዘመረላቸው የአድዋ ጀግኖች አንዱ ናቸው። ጦርነት ከመካሄዱ አስቀድሞ የጠላትን ጦር አቋምና ሰላለፍ መሰለል ያለነውና ወታደራዊ የስለላ ጥበበኛ ባሻው ዓለም ሐረጎት ለኢትዮጵያ ሀገራቸው ሲሉም ጣሊያን ሰልለዋል። ባሻው ዓለም ከኤርትራዊ አባታቸው ካቶ ሐረጎት ሰረቀ ብርሃናና ከትግራዊት እናታቸው ከወይዘሮ ሳህሉ ባህሩ እንጥጩ አከባቢ ትኩዝ መክረም በተባለ ቦታ ተወለዱ። ባሻው ዓለም ጥሩ ጸባይ የነበራቸው ሰው አክባሪ፣ የትም ቦታ ከሰው ጋር ተግባቢ፣ ቀልደኛና ተወዳጅ ነበሩ። በየመንደሩ ፍትህ ላጡ በተለይም ለድሆች ጠበቃ በመሆኑም ታዋቂ ነበሩ። ከሁሉም በላይ ተናግሮ የማሳመንና ነገርን አመዛዝነው ተስማሚ መፍትሄ ማግኘት ልዩ ችሎታ ነበራቸው። ባሻው ዓለም በኤርትራና በትግራይ የሚመላለሱ ነጋዴም ነበሩ። ቀድሞ በራስ አሉላ በሰላይነት ተመልምለውና ሰልጥነው ከራስ መንገሻ ዘንድ በባለሟልነት ያድሩ ነበር። የአድዋ ጦርነትም ከመጀመሩ በፊት ከራስ አሉላና ከራስ መንገሻ ጋር በመሆን ከምኒልክና ከእቴጌ ጣይቱ ፊት ቀርበው ጦርነትን አስመልክቶ ለመወያየት እድሉን አግኝተዋል። ከአድዋ ጦርነት በፊት መተማና ኩዓቲ ላይ ተዋግተዋል። ራስ አሉላ አስመራን ቆርቁረው አስመራ ሆነው በሚያዙበት ጊዜ ታዲያም 3 ፈረንጆች መሐንዲሶች ነን ብለው ወደ ኢትዮጵያ ይገባሉ። የፈረንጆቹን ማንነት ለማረጋገጥ ወደ ምጽዋ ከተላኩት ሰላዮች አንዱ ባሻው ዓለም ነበሩ። በሳቸው ጥረት ፈረንጆቹ መሐንዲሶች ሳይሆኑ በሌላ ማዕረግ ሰላይ ወታደሮች ሆነው ስለተገኙ ሊታሰሩ ተደርጓል። ኢጣሊያ የአድዋ ጦርነት ለማድረግ በምትዘጋጅበት ጊዜ ጠላት መሐል ገብተው የእነሱ ታማኝ ሰላይ በመምሰል ጠላትን ለማሳመን ልዩ ችሎታ አላቸው ተብለው ባሻው ዓለም በራስ አሉላ ተመረጡ። ባሻው ዓለም የተጣለባቸውን አደራ በአግባቡ እየተወጡ የጠላት ታማኝ ሰላይ ለመሆን በቁ። የጠላት ጦር አዛዥ ጀነራል ባራቸሪም ያምኗቸው ነበር። ባሻው ዓለምም እሰልላለሁ እያሉ የኢትዮጵያ ወታደሮች ወደ ሰፈሩበት ይሄዱና የጠላት ሁናቴ ምን እንደሚመስል ለራስ አሉላ በሚስጥር ይነግሯቸው ነበር። ጠላት ጠንካራ ምሽግ ሰርቶ የኢትዮጵያ ሰራዊት ምሽጉ ድረስ መጥቶ እንዲወጋው በተስፋ ይጠብቅ ነበር። ጠላት በቂ ትጥቅና ስንቅ ነበረው። በአንጻሩ የኢትዮጵያ ሰራዊት የስንቅ እጥረት ነበረበት፣ በበሽታም እየተጠቃ ነበር። የካቲት 23 ቀን 1888 መኳንንቱ ሰንበትንም የጊዮርጊስ ዕለትንም ለማክበር ወደ ጊዮርጊስ ቤተክርስቲያን ይሄዳሉ። ሰራዊቱም ቀለብ ለመፈለግ በየመንደሩ ይበተናል። በዚህ ጊዜ ምኒልክና ጣይቱን በቀላሉ እንደሚማረኩ በማረጋገጥ አው ዓለም ጀነራል ባራቸሪን እንዳያሳምን ተደረገም። ባራቸሪም
ያው ዓለሙን መረጃ በመቀበል ወዲያው ለሰራውቱ ተዛዛ አስተላልፈም ጦሩም የካቲት 22 ከምሽግ መውጣቱና የጣሊያን ጦር ማለዳ መንቀሳቀሱንም ለራሳሉላ በመልእክተኛ ተነገራቸው። ባሻው ዓለም የኢትዮጵያ ጦር ከኪዳነ ምረት ገሰስ ጀርባ ባለ ተራራ ላይ መመሸጉን ለጣሊያኖቹ ይነግራሉ። ስለዚህ ጀነራል አርመንዲ ጦሩን እየመራ ኪዳነ ምረት ገሰስ ተራራ ላይ ይመሽጋል። በዚህ ጊዜ እነራሳሉላ በጀርባው ቆርጠው ገብተው መድፍ ሲተኩሱ ከአድዋ 10 ኪሎ ሜትር ወደ ኋላ መሆኑን አርመንዲ አያውቅም ነበርም። ስለዚህ ለተቀረው ጦር ገብቻለሁ ሲል በተመሳሳይ ሰዓት ከሶስት ማቅጣጫ ተኩስ ተከፈተበት። ጀነራል አርመንዲ የሞተበት ውጊያ በሶስት አቅጣጫ የሚከፈል ነው። ኪዳነ ምረት ገሰስ፣ ምንድብና ማርያም ሸውቶ ነው። ጀነራል ዶጎርሜዳ የሞተው ማርያም ሸውቶ በተባለው ተራራ ላይ ነው። ጀነራል ባራቶሪ ደግሞ የተገደለው ራአዮ ተራራ ላይ ነው። ጀነራል አልበርቶኒ ያመለጠው ደግሞ ቅዱስ ሚካኤል ቤተክርስቲያን ውስጥ ገብቶ ተደብቆ ነው። የኢትዮጵያ ወታደሮች ከቤተክርስቲያኑ አውጥተው ያልገደሉት ለቤተክርስቲያን ክብር ብለው እንደነበር ይነገራል። ጀነራል ኤላናም በጦርነቱ ተገድሏል። ይህ ከመሆኑ በፊት የኢጣሊያ ጦር በአውዓሎም መንገድ መሪነት የተከተለም አድዋ ግድም የሚገኙ ጉድባዎች ጋር ደረሰም። ሊነጋጋ ሲል አውዓሎም ከአካባቢ መሮጥ ጀመረም። በዚህ ወቅትም የተደናገጠው ባራተሪም አውዓሎም እያለ ሲጠራም ለሀገራቸው ህልውና ሲሉ የውስጥ አርበኛ ሰላይ የሆኑት አውዓሎም በትግርኛ ቋንቋ ዙዓልካዮ አያውዕልኒ እያሉም መልሰውለት ከራሳሉላ ምሽግ ገቡ። በአማርኛው በዋልክበት አያውለኝ እንደማለት ነው። በዚህ መንገድ እኚህ ብልህ አዛውንት ባራትሪን ወዳልጠበቀው የኢትዮጵያ ጦር ወጥመድ ዘው ብሎ እንዲገባ አደረጉት። ጠዋት 11 ሰዓት የኢትዮጵያ ጦር የመሸገበት ሲደርሱ ራሳሉላ የአድዋ ጦርነት ከፈቱ። ጀግኖች የሀገራችን አርበኞች ከምሽጋቸው በመውጣት ፋሽስትን ሲፈጁት ዋሉ። አውዓሎም ጣሊያንን በመፋለም ለአድዋ ድል ከፍተኛ አስተዋጽኦ አበርክቷል። አጼ ምኒልክ ከድሉ በፊት ሁለት አማራጮች ብቻ ነበራቸው። አንደኛው አማራጭ በስንቅ ጥረትና በበሽታ ምክንያት ሳይዋጉ ወደ ኋላ ማፈግፈግ፣ ሁለተኛው አማራጭ ደግሞ ያለው ስንቅ ሳይልቅ ቶሎ ብሎ ጠላት ወደ መሸገበት ሂዶ መዋጋት ነበር። አጼ ምኒልክ ሁለተኛውን አማራጭ ማለትም ጠላት ወደ መሸገበት ሂዶ መዋጋትን መርጦ ነበር። ሁለቱም አማራጮች ለኢትዮጵያ የማይበጁ ነበሩ። አጼ ምኒልክ በእንደዚህ አይነት አጣብቂኝ ያሉ ባሻው ዓለም የአድዋ ድል እንዲገኝ ትልቅ አስተዋጽኦ አድርገዋል። ባሻው ዓለም ከኢጣሊያ ጋር አብረው ኢትዮጵያን ሲወጉ የነበሩትን ራስ ስብሐትንና ደጃዝማች ሐጎስ ተፈሪን ከጣሊያን ተነጥለው ከኢትዮጵያ ሰራዊት ጋር እንዲቀላቀሉና ከወገኖቻቸው ጎን ሆነው ጠላትን እንዲወጉ ስላሳመኗቸው ሁለቱም ከነተከታዮቻቸው ወደ ኢትዮጵያ ሰራዊት ተቀላቅለዋል። ሁለቱም የጠላቱን አቴን ጠንቅቀው ስለሚያውቁ አጼ ምኒልክ ያወጡት የውጊያ እቅድ እንዲለወጥ አደረጉም። የአጼ ምኒልክ ጠላት ምሽግ ድረስ ሂዶ የመዋጋት እቅድ እልቂትና ሽንፈት ሊያስከትል የሚችል መሆኑን ለንጉሱ በማስረዳት ጠላት ከምሽጉ እስኪወጣ ድረስ መጠባበቅ ግድ እንደሚልና ጠላትን ለማሸነፍ የበለጠ ታክቲክ መሆኑን በማሳመን ጠላት ምሽግ ድረስ ሂዶ የመዋጋት እቅድ እንዲቀየር ንጉሱ ተስማሙ። ጠላትን ከምሽጉ ለማስወጣት ምን መደረግ እንዳለበት ውይይት ሲደረግ ባሻው ዓለም ጠላትን ከምሽግ ሊያስወጡት እንደሚችሉ አረጋገጡ። እንዳሉትም ባሻው ዓለም ሆን ብለው የተዛባ ኢንፎርሜሽን ለጠላት ጦር አዛዥ ለጀነራል ባራተሪ ሰጥተው የጠላትን ጦር ከምሽጉ እንዲወጣ አድርገዋል። በተጨማሪም የኢትዮጵያ ሰራዊት ወዳለበት ልምራህ በማለት ጠላት ወደሚፈልገው ቦታ ሳይሆን ሆን ብለውም በማሳሳት ጠላትን ወደ ሌላ ቦታ እንዲሄድ አድርገዋል። ያ ቦታ የተመረጠው አስቀድመው ከራሳሉላ በሚስጥር በተስማሙበት መሰረት ነው። ራሳሉላም ምርጥ ወታደሮቻቸው እዛ ቦታ እንዲጠባበቁ አድርገው ስለነበር ጠላት ሲደርስ አደጋ ጣሉበት። እዚያው ውጊያው ሲቀጥል ከሁሉም ብሔር ብሔረሰቦች የተውጣጣው ተጨማሪ ኢትዮጵያ ሰራዊት ደርሶ ጠላትን በጀግንነት በማያዳግም ሁኔታ አሸነፈው። ባሻው ዓለም ራስ ስብሐትንና ደጃዝማች ሐጎስ ተፈሪን ከጠላት ነጥለው ወደ ኢትዮጵያ ሰራዊት እንዲቀላቀሉ በማድረጋቸው
برقق زري طلعتن كمشغو لما سوطات بمچالاچو طلعت طلعتن ودميتقابتنا ودمشنفبت بوتا بمادرساچو يعدوها تورنت وتيت كمشنف ازماميا ودمشنف بملوت ايتيوبيا نصانتوان طبقام دل اندتقلاج بتدرجو يبهر بهر سوج تاريخاويننا يجغننت تورنت لاي باشاو علوم قلف مينا تچاوتون እንደጣሊያኖቹ ወራሪ ሰራዊት ይሁን መሪዎቹ ምስክርነትና ዑነት በርግት ከባሻው ዓለም ሐረጉት ይስለላና ይውጊያቅድ አኩሪ ስራውጭ ያዱአድል ኡን ሊሆን እንደማይችል ነፍሲሄር ፕሮፌሰር ሪቻርድ ፓንክረስት ጨምሮ ብዙ ሀገር ውስጥ ይሁን የውጭ ሀገራት ወታደራዊ ይሁን የታሪክ ጠበብቶችና ምሁራንና ሊቃውንት የተስማሙበት ዑነታነቱን በአንድ ድምጽ የመሰከሩበት ዑነት ነው። ለፍጹም አገልግሎትና ጀግንነትም የእንጥጭ ወረዳ አስተዳዳሪ ሆኖ ተሽሞ ነበር። ባሻው ዓለም ሐረጉት የተወለዱት በአድዋ እንጥጭ ወረዳ አካባቢ ነው። ፈጣሪ እድሜ ያድሏቸው ልጆችን ወልደው በርጅና አርፈዋል። አው ዓለም በአድዋ ላይ ላበረከቱት አስተዋጽኦ ከራሳሉላ የቱርክ ፓሻ ማዕረግ ተሸልመዋል። ቀዳማዊ ኃይለ ሥላሴም ለፈጸሙት ተጋድሎ ሐውልት አሰርተውላቸው ነበር። ከ40 ዓመት በኋላ ደግሞ የተመለሰው የፋሺስት ጦር በፈጸመው የጀግንነት ተግባር ቂም በመቋጠር ልጆቻቸውንና የልጅ ልጃቸውን እንዲሁም ዘመድ አዝማዶቻቸውን በማሰቃየትና በመግደል ለመበቀል ሞክሯል። ይህ በአንድ ጊዜ 3 የወራሪው ጀነራሎች የተገደሉበትን አንዱ ጀነራል የተማረከበትን ጦርነት ነው። እኛ ኢትዮጵያውያን ችላ ብለን የዘነጋ ነው። የአድዋ ድል ኢትዮጵያውያን ብቻ ሳይሆን የጥቁር ህዝቦችም ጭምር ድል ነው። ስካፍንጫው ድረስ ዘመናዊ መሳሪያን የታጠቀና የማይሽነፍ የሚመስለው የአውሮፓ ቀኝ ግዝ በጦርና በጎራዴ የተሸነፈበትና የተዋረደበት በመሆኑ ክብር ተሰጥቶት ለቀጣዩ ትውልድ ታሪኩ በክብር መሸጋገር አለበት። የምንኮራበት የአድዋ ድል ከተገኘ 127 ዓመታትን አልፏል። በየጊዜው መስረተ ድንጋይ ይጣላሉ። ነገር ግን ከሁሉም ብሔር ብሔረሰቦች የተገኘው ጀግንነትና መስዋዕትነት የአድዋ ድል መታሰቢያ የሚሆን ሐውልት እስከዛሬ ድረስ አልተሰራም። በአድዋ ጦርነት ባሻው ዓለም ወሳኝ ሚና መጫወታቸውን በመገንዘብ ከ58 ዓመት በፊት ቀዳማዊ ኃይለ ሥላሴ ለባሻው ዓለም ብቻም መታሰቢያ የሚሆን አንድ ድንጋይ አኑረዋል። ማህበር ነሐድሽ ልማት የሚባል ሀገር በቀል ድርጅትም የአድዋ ጦርነት በተካሄደበት አካባቢ በ2000 ዓ.ም ለባሻው ዓለም ሐውልት አሰርቶላቸዋል።